انجينر هابتام تغين يمادة منسترنا ياربامنج كتما ريزورت بروجيكت حلافي يتكبراتشو ياغر شماغ الليوچ وطاتوچ انديهم بزي سفرا تغري يتدرقل لاتشو مدوش بمولو سارو عملي لو لاتشو هالي يبزو سلام يبزو دستا منچ هونج كتمانا تاربامنج زي ما تاسو سقاون بتشاسهون نفسون أصرفون أي ملسة تاربامنج الجكسي بزام وب حاجرنا بتفتو كتاتلات شو يملك عم تراك عم بتشمري عند فتاري فكاد هونو زي هكوابي اللو ህዝቦች ሰዎች ሽማግሌዎች ሲበዛ ሰላምና ፍቅር የሚወዱ የሚመጣን አብለተው የሚጠግብ የማይመስላቸው ከፊታቸው ሳቅና ደስታ እንደምንጭ ሁሉ የሚታይበት በጣም በፍቅር የተሞሉ ሰዎች አሉበት ከባቢ ነው እዚህ ስፍራ እንደዚህ አይነት ሪዞርቶች سرطان بزو سووش متو اندیایو اندیت درستو وستاتشو اندیار فکالا در رگن نفوقن نتنو بزو بوتا تاکیدو ای گینی من دزی هایت نگرن نا بزی بوتا یمیسر راوسرا لاربامنچ سایون لیتوپیا لافریکا رون لکنو برکت اندر میانتا تبکا برکت تیارو بالارتوچ بزی سفرا كينيا ببزوء تفيت شالة عدد ديس ريزورتوش لا
ለቱሪስት መስህብ ቦታዎች እንደሚሰሩ እምነት አለ። የአርባ ምንጭ ነዋሪዎች፣ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ነዋሪዎች፣ መላው የኢትዮጵያ ህዝብ አንድ መገንዘብ ያለበት ነገር አለ። ቱሪዝም ዛሬ በአመት 1 ትሪሊዮን ዶላር ያመነጫል። ቱሪዝም ዛሬ በዓለም ላይ ከኤሌክትሮኒክስ፣ ከመኪና፣ ከነዳጅ ዋና ዋና ከሚባሉ ገንዘብ ከሚያመነጩ ሴክተሮች እንደ አንዱን የሚቆጠረው ትልቅ ሀብት የሚመነጭበት ሴክተር ነው። ቱሪዝምን የሚያናንቅ፣ ቱሪዝምን የሚያራክስ እሳቤ ትክክል አይደለም። እኛ ኢትዮጵያውያን እውነት ለመናገር ሊታዩ የሚችሉ በጣም ድንቃድንቅ ቦታዎች ያሉን ቢሆንም እስካሁን ግማሽ ቢሊዮን ዶላር እንኳን አናገኝም። ይህን የተረሳ ብዙ ሀብት ሊያመጣ የሚችል፣ ብዙ ሰዎች ስራ ሊያስይዝ የሚችል፣ ብዙ ሰዎችን የሚያገናኘውን ሴክተር ቸል ማለት ትክክል አይደለም። በተለይ እንደኛ በተፈጥሮ የታደለ ሀገር ሲሆን በእጅጉ ኢንቨስት መደረግ አለበት። አንዳንዱ ያስፈልጋል ወይ ብሎ ጥያቄ ሲያቀርብ ይገርመኛል። ያለና የተረፈ ነገር አያስፈልግም፣ የሌለ ነገር ግን በጣም ያስፈልጋል። ማረፊያ ቦታ፣ ጸዳ ያለና ምቹ ቦታ፣ ምቹ ኮንፈረንስ ቦታ ማዘጋጀት በእጅጉ ያስፈልጋል። ጥቅሙን ደግሞ እናያለን። አላላኬላ ሲሰራ ያስፈልጋል ወይ ያላችሁ ሰዎች፣ አሁን አላላኬላ ያቺ ትንሽ ሪዞርት ምን ያክል የከባቢውን ውበትና ታሪክ እንዳወጣች እያያችሁ ነው። እያንዳንዱ የሚሰራ ስራ በሂደቱ የስራ እድል መፍጠሩ ብቻ፣ እውቀት መፍጠሩ ብቻ አይደለም፣ በርከት ያሉ ሰዎች ስለሚያመጣ ሰውና ሰው ያገናኛል፣ ሀብት ያገናኛል፣ አዳዲስ የስራ መስክና እድል ይፈጥራል። ልክ እንደ ልማዳችን ዛሬ ጀምረነዋል፣ ጨርሰን እናስመርቀዋል። በዚህ ምንም አይነት ጥርጣሬ እንዳይገባን ነው። በተደጋጋሚ እንዳልኩት እኛ ሳናይ አንናገርም፣ ከተናገርን ደግሞ እንፈጽማለን። ቃላችንን መጠበቅ ተግባራችን ነው። አርባ ምንጭን በቅርበት እንከታተላለን። አስውበን፣ አልቀን፣ አሳምረን እንጨርሳለን። የምናስረክብበት ቀን በሰላም እንዲሁ በጋራ በደስታ እንድንገናኝ፣ የጀመርነውን እንድንጨርስ፣ ሰላማችን እንዲበዛ፣ ተስፋችን እንዲለመልም፣ እችን ውብ ድንቅ ሀገር ብዙዎች መጥተው እንዲያዩ ፈጣሪ ይርዳን። አመሰግናለሁ። I'm gonna make you mine.